እንደምናችሁ ውድ የዚህ ቻናል ተከታታዮች ባላችሁበት ሰላምና ጤና እየተመኘሁኝ የእናንተው ሮዲ ነኝ ከኢትዮሶፍት። ዛሬ ቀላል ለዩቱብ ቪዲዮ የሚሆነውን የቪዲዮ አሰሪ ሶፍትዌር ላሳያችሁ መጥቻለሁ። አብራችሁን ቆዩ። እሺ ሶፍትዌሩ ይሄን ይመስላል። በጣም አሪፍና ቀላል የቪዲዮ አሰሪ ሶፍትዌር ነው። እርግጠኛ ነኝ እንደምትወዱ ተስፋ አደርጋለሁ። እንዴት እንደሚመዝገብና ዋነኛው አጠቃቀሙን አሁን አብረን የምናይ ይሆናል። ሶፍትዌሩን ከወደዳችሁት የቴሌግራም ገጻችን 24 ሰዓት ክፍት ነውና ሊንኩን ታች ዲስክሪፕሽን ውስጥ አስቀምጬላችኋለሁ። ቴሌግራም ቻት በሚለው ሊንክ ትጭናላችሁ። መልእክቱን እንደላካችሁ ወዲያውኑ ሊንኩን ታገኙታላችሁ። ለአሁኑ ወደ አስተምሪና ነው። እሺ ቀጥታ ከኢንተርኔት ካወረድን በኋላ እንከፍተዋለን። ደብል ክሊክ አድርገን ኢንስቶል እናደርጋለን ማለት ነው። ኢንስቶል አድርገው ከጨረሰ በኋላ ክራክ ፎልደር ውስጥ እንመጣለን። እነዚህ ሁለት ፋይሎችን ማካ አድርገን በቀኝ ጥቂታ ኮፒ እንለዋለን። ኋላ ተመልሰን በሶፍትዌሩ ጋር መተን በቀኝ ጥቂታ ኦፕን ፋይል ሎኬሽን እዚህ ጋር በቀኝ ጥቂታ ፓስት እንለዋለን። ጨረስን ማለት ነው። መዝግበናል ማለት ነው። ከዚህ በኋላ ምንም አይነት ሲሪያል ነምበር ወይንም ሬጅስትሬሽን ኮድ ምንም አይጠይቅም ማለት ነው። ቀጥታ ሄደን ሶፍትዌሩን እንከፍታለን ማለት ነው። ደብል ክሊክ
በዚህ መልኩ የቪዲዮ አሰሪ ሶፍትዌር በቀላሉ የምንጠቀም ይሆናል። እኔ ዋነኛ አገባብ ነው ያሳየሁት። እናንተ ደግሞ ቀስ በቀስ ትለምዳላችሁ። ሶፍትዌሩን ከወደዳችሁት የቴሌግራም ሊንክ ከታች ዲስክሪፕሽን ውስጥ አስቀምጬላችኋለሁ። ቴሌግራም ቻት በሚለው ገብታችሁ መልእክቱን ላኩልኝ፣ ወዲያውኑ ታገኙታላችሁ። በተረፈ ለቻናሌ አዲስ የሆናችሁት ሰብስክራይብ እና የደውል ምልክት በመጫን እንድትተባበሩልኝ ጠይቃለሁ። በሌላ ክፍለ ጊዜ እስከምንገናኝ ቻው።